ሰርጋችን ብዬ ለጓደኞቼ ማውርቻለሁ እነሱም ያገባሉ ጓደኞቼ ኩዮችን ባይሆኑም ያው ብዙም አይበልጥኝም እዛ ጠር ደረሰ ጠር ሁለት ወር ይሁን እንደዛ ሶስት ወር ቀረው ሁለት ወር ሶስት ወር እንደቀራው እንጋባ ምናምን ስላ አይኛ ሆነ አላገባ ቀስ ብለን ቤት ሰርቼ ነው ቤቴን ተሰራ ሆዲያ ነው ምንጋባው አለች እኔ አይሆንም ጣር ነው የሚሆነው አቋ ከዛ ብላስ ብላስም ቢስትረኝ ተጣላ ታጋጭንም አላነ ጣርታል ሆነ ይያልኳል ከዛ ስንጋጭ ጓደኛዋ ጋ በሷ ጋር ጓደኛዋ ፎቶዋንም አንም ስለላከችልኝ አቃታለሁ እንደዚህም ደግሞ ትቀይጠኝም ነበር በመስመር ስናወራ ማለት ነው ትቀይጠኝ ተቀይጠኝ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ወዲነ ተከበራችሁ ቻናል ቤተ ሰዎች እንዴት ናችሁ ሰላም ናችሁ ይከነጋ አልhamdulillah በቻናል አዲስ ከሆናችሁ ላይክ ያደረጋችሁ አበረታቱኝ ዛሬ ሳኡዲ ላይ የሳኡዲዎች የፍቅር ታሪክ ነው ይያላችሁ የማጣውስ ማለት ነው እና እስከ መጨረሻው አብራችሁኝ ቆዩ እንግዲህ ታሪኩን ሰምታችኋል መጀመሪያ ላይ ምን እንዲያለ ልጁ እኔ ጨረሰላችኋለሁ ማለት ነው እና እንግዲህ ይህ ወንድማችን በአስራ ስድስት አመቱ ነው ሳዑዲ የመጣው እና በ16 አመቱ ሳዑዲ ከመጣ በኋላ በመጣ ልክ በአንድ አመቱ የመድያም ቅመምን ይጠብሳል ማለት ነው የመድያም ቅመምን ፍቅር ያዘው እና ፍቅር ሲይዘው ስምንት አመት እስከሚሞላው ድረስ አበሰለ ማለት ነው ሁለት አመት አወራ ሁለት አመት ስላችሁ ጀነጀነ ማለት ነው ሁለት አመት የመዲም ቅምምን ካበሰለ በኋላ እንግሊሽ ዘንድሮ ማግባት አለብኝ ጓደኞችም ስለሚያገቡ እኔም ማግባት አለብኝ መክረም አልፈልግም ጠር ላይ እያለ ጓደኞቹ ሁሉ አውርቷል እና ጓደኞች ምን ያገቡ ነበረና ስለዚህ ደግሞ ይችሊ ሁለት አመት ካበሰለት በኋላ አሁን አላገባም የማስተካክለው የማስተካከለው ነገር አለኝ ትለዋለች በነገራችን ላይ ኢትዮጵያ ቤተሰብ ጋስ ምናምን ሽማግሌ ለፈው ተስማምተዋል ቤተሰብም ፈቅድ የወላችኋል ማለት ነው እና ሁለት ዓመት የጀነጀና ልጅ አሁን አላገባም ስትለው ሁለት አመት አብረው ሲያወሩ ልክ እንደራሷ የምታያት በጣም የምትወዳት ጓደኛዋን አስተዋውቀዋለች እና ሲያወሩ በጉርብ ነው የሚያወሩት ጓደኛዋ እሱ እሷ ሶስታቸው እጮኛውና የእጮኛው ጓደኛ እሱ ይሄኛው ደግሞ ወንዱ ነው ለሶስት እያወራሉ ማለት ነው ሁልጊዜ ጊዜ የጓደኛ ሲባል እንግዲህ ያስቡት እና ሷም ናት ጓደኛ ብላ የወደፊት ባሌን የልጆችን አባት የወደፊት ንጉሴን ተዋወቂልኝ ብላ ፎቶዋን ድረስ እየላከችለት በቃ እና አስታውቀዋለች ማለት ነው አሁን አላገባም ስትለው ሁለት አመት የየንጅናትን ሰው ይተውና የቸኛ ይትዎ ጓደኛዋ ጓደኛ ሽቋሁን አላገባም ማለች ምናምን ሲላ ተረግኝ እሷን ተዋትና እኔን አግባኝ ጥለወለች መደምቅመም ማለት ነው ይጉድ ይ ጓደኛዋን እውነት ግን እንደሴት ሴት የለም እንግዲህ ራሷ አስተዋውቃት የወደፊት ባሌ ነው በላ አስተዋውቃት እሷን ተዋትና እኔን አግባኝ ትለዋለች እሱ ደግሞ መቸስ ወንድ ሊልክ እንዲህ ነው ኮምፐንሴት ጠይቆት ጠይቆትና ከረሚላ ራሱ ቢሰጡት የሚታለል ነው ወንድ ልጅ በተፈጥሮ ያው የታወቀ ነው ተታላይ ላይ ና ስለዚህ እሱ ደግሞ በዚች ላይ ጥያቄ ተስማማ ማለት ነው ሁለት አመት የጀነጀናትን ትቶ ቤተሰብ ሽማግሌ ልኮ ያስጠየቃ ልጅ ትቶ እችኛዋን ጓደኛዋን በሁለት ወር ሁለት ወር ካወሩ በኋላ ይገባሉ ማለት ነው የተጋቡት ደግሞ ቤተሰብ ጋር ሲያስጠይቁ እንዴት ቤተሰብ አልፈቀድ የላቸውም ዲም አለብን ይባላል ኢትዮጵያ ያደሉ ምናምን እና እንደዚህ ያለብን እና እሷ በመገባት አትችልም እኛ የጠየቅንልህ ልጅ አለቻል እሷን አትናንተ ሚስት የምትሆነ እሷን አግባ ይሉታል እሱ ደግሞ ልህ ይዞታል ዘንድሮ ማግባት አለብ ብሎ ይችን ያገባና ቤተሰብ ሳይስ ማማ እጃዛ ቤት ይቀጣጠራሉ ምናምን ከዛ ብረው ይኖራሉ ከዛ ልጅ ታረግዛለች እና አብረው መኖር ከጀመሩ በኋላ ብዙ አልቆዩም የሁለቱም ስራ ወጡና እያዛ ቤት ተቀመጡ ማለት ነው ከዛም ማረገዘች ከዛም አረገዛ ለመውለድ ወደ ኢትዮጵያ ሄደች እሷ ቤተሰብም አንቀበልም አሏት ከዛ ማራጀላቸውም ና ከሱ ቤተሰቦች ጋር መኖር ጀመረች ማለት ነው ከዛ እሱ ደግሞ እና ጎቴ ጆሮውን ይዘው ቀልጥለው ወደ ኢትዮጵያ ይገባል ማለት ነው ኢትዮጵያ ከገባ በኋላ ታውቃላችሁ አንዳንድ ሰው ሁለት አመት ሁለት አመት የጀነችን ፍቅረኛ ህን ተክ የምትወዳት ልጅ ተይችን በሁለት ወር ያገባው እርካሽ ስለሆነች ነው ይሉታል ሰዎች በሁለት ወር እንዲሁም እሱ አግባኝ ብላ እረካሽ ስለሆነች ነው ክብር የላተም ሲጀመር ምናምን ሲሉት ቤተሰብም የሰፈር ሰውም በቃ ታቃላችሁ ከዛ ይች ልጅ እየያዘ መቀጥቀጥ ነው የያዘ መደብደብ ነው ከዛ መጨረሻ ላይ አባረራት ወደ ቤተሰቦቿ ሰነ አሽቀንጥሮ ጣላት ማለት ነው በቃ ተለያዩ በዚህ ምክንያት ተለያዩ ርካሽ ነቲቺ አግባኝ ብላህ ነው ጠይቃ ነው ያገባሃት ያችን ለምን ተውክ ምናምን ሲሉት ይበሳጩና ከዚህ ጅገ ተላይቶ ድገሜ ሳውዲ አረቢያ ይመጣል ና ድገሜ ደግሞ ሳውዲ አረቢያ ከመጣ በኋላ ምን ፈለገ መሰላችሁ ደግሞ ይችን የወለደላትን ልጅ ጓደኛ ፈለጋ ታውቃላችሁ እሷን ለመበቀል እኔ ጓደኛ አጮኛ ሁኜ አግባኝ ብላይ ነው ያገባሁትና ስለዚህ አሁንም ደግሞ ስለዚህ አሁንም የእሷን የቅርብ ጓደኛ ፈልጌ ማግባት አለብኝ ብሎ የእሷን ጓደኛ ፍለጋ ያዘ ማለት ነው አስባችሁ ተል ወንዴ ላይ ለመበቀል እሷን የገዛ የልብ ጓደኛ እሷ ጓደኛ የበላት አስተዋውቃት እሷ ዞሮ አገባችው ና እሷም ደስተኛ ሌለችበትን በህይወቷ የው ልጅ አሲዟች ከንትሮት አላት ኢትዮጵያ ገባች ምናምን ማለት ነው እና የእሷን ጓደኛ ፍለጋ